And لكلكمو من وسك ذاير الجو املاك نزت يلوم الارداي كقدسان ولهارات كنصوان اسمه بزوان اسمه بزوان نبات واريات فتاوي راي وانت مزتر ويري وفتاوي اسمه وانت مزت سمو سمو ولكم سب صوات انتكم ولا ريا وزانكم ولا سما وكمهم ለለኒ ረስየን ድልዋን እስማው ንግበር ቃሎን የልከ ቅዱስ በጸሎቶም ለቅዱሳ ለ
ለነ አሰነ ዘትካት ፍጡ ፍጡነ ይርከነ ሳህልከ እግዚኦ እስመ ተመንደብነ ፈድፋደ እስከ ለነ አበሳነ ዘትካት ፍጡነ ይርከበነ ሳህልከ እግዚኦ እስመ ተመንደብነ ፈድፋደ Hallelujah.
ቅዱስ ዘዚየ ነ ማቴ ወ ሰ ቃለ ወልደ እግዚአብሔር ለከ ክርስቶስ እግዚአ ወአምላኪየ ኩሎ ጊዜ ዝቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግስቱ ወትረ ስባሄ እስከ አርያም ለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 14 ቁጥር 22 ያን ጊዜም ህዝቡን እስኪያሰናብት ድረስ ወደ ባህር ማዶ ቀድመውት ይሄዱ ዘንድ ወደ ታንኳ እንዲወጡ ደቀ መዛሙርቱን አዘዛቸው። ከዚህ በኋላ ህዝቡን አሰናብቶ ሊጸልይ ብቻውን ወደ ተራራ ወጣ። ምሽትም ሆኖ ብቻውን ከዚያው ነበር። መርከቡ ግን እነሆ በባህር መካከል ነበር። ከወደቡም 25 ምዕራፍ ያህል ርቆ ነበር። ከማይበሉም የተነሳ ይታወክ ነበር፣ ነፋስ በፊቱ ነበረና። በአራተኛይቱ ሰዓት ሌሊት ጌታ ኢየሱስ በባህር ላይ የሄደ ወደ እነሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ፈርተው ደነገጡ፣ ከግርማው የተነሳ ጮኹ። ያን ጊዜም ጌታ ኢየሱስ እኔ ነኝ፣ እመኑ አትፍሩ ሲል ተናገራቸው። ጴጥሮስም መልሶ አቤቱ አንተማ ከሆንክ በውሃው ላይ ወደ አንተ ልምጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳ ወርዶ ወደ ጌታ ኢየሱስ ሲደርስ በውሃው ላይ ሄደ። እርሱም ነፋሱን በርትቶ ባየ ጊዜ ፈራ፣ ይሰጥምም ጀመር። ያን ጊዜ አቤቱ አድነኝ ብሎ ጮኸ። ያን ጊዜም ጌታ ኢየሱስ እጁን ዘርግቶ ያዘውና ሃይማኖተ ጎዶሎ ለምን ተጠራጠርክ አለው። ወደ መርከብም በወጣ ጊዜ ነፋሱ ዝም አለ፣ ጸጥታም ሆነ። ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ቅዱስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሳልስለ አርገበ ሰባት ውስተ ሰማያት ወነበረ በየማነ አቦ ዳግመ ይመጽእ በሰባት ይኮንን ሕያዋነ እሙታን ተሳለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይዜኒ ወዘልፈኒ ወለዓለመ ዓለም አሜን። ወአሜን ለይኩን ለይኩን ቅዱስ ስሉስ እግዚአብሔር ያው ተሰአለነ ለእግዚአብሔር
መልኮት ወ ለአምላክ እነ አምላካችን የሰራዊት ጌታ ቅዱስ እግዚአብሔር ሆይ በዚህ በፊት ቆመን ይህንን ያቀረብነውን ምስጋናችንን ጸሎታችንን ሁሉ አንተ ተቀበልልን ተቀበለህም ምረትህን ቸርነትህን ከላይ ካርያ አምላክልን ምረትን በተመላች አይንህ ተመልከተን ምረትን በተመላው ፍቅርህ ሁላችንንም ይየን አቤቱ አምላካችን ቅዱስ እግዚአብሔር ሆይ ሀገራችንን ሁሉ ሰላም አድርግልን ለሀገራችን ሰላሙ ለህዝባችን ፍቅር አንድነቱን ስጥልን ይህንንም በሽታ ከምድራችን ከሀገራችን ከዓለማችን ከህዝባችን ላይ አንተ አስወግድልን በዚህ በሽታ የታመሙ ወገኖቻችንን ሁሉ ማርልን የሞቱትንም በመንግስት በርስት አኑርልን አቤቱ አምላካችን ቅዱስ እግዚአብሔር ሆይ አንተ ለታመሙ ሁሉ ፈውስን ለደከሙም ብርታትን ላዘኑ ለተጨነቁ ሁሉ መረጋጋትን ስጥልን ሁላችንንም ባርከን ሀገራችንንም ሰላም አድርግልን አቤቱ አምላካችን ቅዱስ እግዚአብሔር ሆይ በበረከት በሰላም በፍቅር ሁላችንንም ታኖረን ዘንድ ስምምነቱን ተሰጠን ዘንድ ዝናመ ምሕረቱን እክለ በረከቱንም ታደለን ዘንድ ፈቃድ እንዲሆን እንዲህ ብለን ሕያውና ቅዱስ የሆነውን ስምህን እንጠራለን። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ዘን ዛሬ፣ በደላችንን የሚቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ማታጎ ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ ወንድሞች ዲያቆናት በዚህ ቅዱስ ስፍራ ተሰብስባችሁ ያላችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ።
ልጁም ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ እንተዝተነ ማርያም ማረነ ክርስቶስ አይቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተ ነህና የሁላችንንም ኃጢአት በደል ሁሉ ይቅር በል ስናውቅ በድፍረት ሳናውቅ በስተት በማልትና በሌሊት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ